ጤና ይስጥልን ክቡራትና ክቡራን አድማጮች እንደምን ሰነበታችኋል? በየሳምንቱ አርብ የምናቀርበውን ከውይይት መድረክ ዝግጅት በመቀጠል ዛሬም ከአምባሳደር ጸጋዬ በርሄ ጋር የስቱዲዮ ውይይት እናካሄዳለን። አምባሳደር ጸጋዬ በርሄ አዲስ ተሾመው የመጡ ኢትዮጵያ አምባሳደር ናቸው። ጤና ይስጥልኝ። ጤና ይስጥልኝ። እንኳን ደህና መጡ። እንኳን ደህና ቆዩ። እንግዲህ አዲስ አምባሳደር ሆነው ተሾመው መጥተዋል እስራኤል ሀገር። ከመምጣቱ በፊት ስለ እስራኤል ምን ያላውቁ ነበር? በመጀመሪያ ወደ እንደ ኢትዮጵያ አምባሳደር ሆኜ ወደ እስራኤል አገር ተመድቤ ስመጣ የተሰማኝ ደስታ ትልቅ ነው። የተሰማኝ ደስታ ትልቅ እንዲሆን ያደረገውም እዚሁ በጣም ሰፊ ኢትዮጵያ ትውልድ ኢትዮጵያ ቤተ እስራኤሎች አሉ እና ወደ አገሬ ወደ ሁለተኛ አገሬ ወደ ቤተሰቦቼ እንደመጣሁ መስሎ ስለተሰማኝ ነው ደስ ያለኝ። ስለሆነ በመጀመሪያ እንዴት ናችሁ? ደህና ናችሁ ወይ? የሚቀጥለው የሥራ ጊዜያት ከእናንተ ጋር ሆኜ እሰራለሁ። እግዚአብሔር ደግሞ መልካም የሥራ ጊዜ እንዲያደርግልን እመኛለሁ። ሁለተኛ በአሁኑ ጊዜ በኢትዮጵያ ያጋጠመው የተፈጥሮ አደጋ አለ። በዚህ ምክንያት የተሰው የሞቱ 113 የሚሆኑ ሰዎች አሉ እና ኢትዮጵያ በአሁኑ ጊዜ የሶስት ቀን የሀዘን ቀን አውጃ ያለችበት ሁኔታ ነው ያለው እና በዚህም በዚህ አጋጣሚም የተሰማኝን በኢትዮጵያ ኤምባሲና በነፍስም የተሰማኝን ሀዘን ለመግለጽ እወዳለሁ። የአዲስ አበባ የደረሰው አደጋ ቆሼ የሚባል የደረሰው አደጋ እና እሱ ማለቴ ነው። ስለዚህ እያልኩት ያለሁትም የሁላችን ሀዘን በመሆኑ ነው። እዚህ ያለን ኢትዮጵያውያን ቤተሰቦችም እኛም የሁላችን የሚመለከተን የሀገራችን ጉዳይ ስለሆነ ነው በዚሁ ላነሳው የፈለኩ። እኔ እስራኤል ሀገር የማውቀው በመጀመሪያ የትግራይ ርዕሰ መስተዳደር ነበርኩ። የትግራይ ርዕሰ መስተዳደር በነበርኩበት ጊዜ በ2006 ዓመተ ምህረት ከእርሻ ጋር በተያያዘ ተሞክሮ ለማግኘት አንድ ልዑክ ይዤ መጥቼ ለአስር ቀን የሚሆን ብዙ አካባቢዎችን አይተናል። እስራኤል ሀገር በዛን ጊዜም በጣም የተደረገልን አቀባበል በጣም ትልቅ ነበረ። በዛን ጊዜ የቤተ እስራኤሎች እዚህ ያሉ ኮሚቴዎች ኮሚኒቲ እና አቶ አዲሱ መሰለና አቶ አብርሃም ይርዳይ ነበሩ። እነሱ ነው ከኤርፖርት የተቀበሉን ሁለቱ። ከዛም እነሱም ከእስራኤል መንግስት ከግብርና ሚኒስትር ተቀበሉን። በዚህ ጊዜ የእስራኤል የግብርና ሚኒስትር አብረን ብዙ ቁም ነገር አሳይተውናል። ከዛም ተመልሰን በዛ ያሳድሮ በነበርኩ አካባቢ ብዙ ለውጥ ለማምጣት ጥረት አድርገናል። ከእስራኤል የግብርና ሚኒስትርም ብዙ ድጋፍ ተደርጎልናል። በተለይ ሙያ የኤክስፖርት ድጋፍ አግኝተናል እና በዚህ ላይ በተፈጠረው የስራ ግንኙነትና ዝምድና አንዱ የማውቀው ሁኔታ ነው የነበረው። ሁለተኛ የመጣሁበት ከዛ በ2003 ወደ አዲስ አበባ የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሁኜ ተመድቤ መጥቼ እዛ በነበርኩበት ጊዜ ክቡር ጀነራል ያዕቆብ መድሮር የክቡር ጠቅላይ ሚኒስትር ነታንያሁ የጸጥታ አማካሪ ነበሩ። በዛን ጊዜ ማለት በ2011 ሰኔ መጀመሪያ ግብዣ አድርገውልኝ መጥቼ እዚሁም የስራ ጉብኝት አድርጌ ብዙ ቁም ነገሮች ተነጋግረን በጋራ የምንሰራበት ሁኔታ ፈጥረን የተረዳዳን የሄድንበት ሁኔታ ነው የነበረው። ስለዚህ እዚሁም እስራኤል አውቀዋለሁ። እዚህ ከነበሩ የሀገራችን ህዝቦች ቤተ እስራኤሎችም በስፋት ተገናኝተን ተነጋግረን ነው የሄድ ነው። ሁለተኛ ለሆምላንድ በ2015 ኦክቶበር ይመስለኛል የሆምላንድ ሴኩሪቲ ኮንፈረንስ ነበር ኢየሩሳሌም።
لزام كونفرنس متجه زيهو سنوچة كوبدي سوتش متغنين تانو يتم الله سلزي أهون لأرثني عجزيانو يمتى قدم بيا نقل لسكت تمارا رشما أشونا برا جن بالم ملال اسم ودوزي هم مدبي عندنا إثيوبيا كإسرائيل يك أي تاريخاوي جنين نتالة يك أي أيمن تاوي جنين نتالة إثيوبيا كيرثاليم كإسرائيل ليتو أملاك إسرائيل بلو نوطولة ما درجو سلونا ليسوا عايم ولكن يجب ان يكون هناك اشياء بيت إسرائيل التي يجب ان يكون هناك اشياء من اجل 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 مرادات على يمني رادات أو بترهيزمنا بعهون جزء شبرتنيوش شبرتنيا شبرتنيا نتنو بعهون جزء بتأم ألم نياش أنك أن نياش جرو شبرتنيا نتنو بترهيدهم يتبيع من الوقت كإسرائيل كطلع بترهي بأشبه شبرتنيا نت متى قاعد يجمعرتشو يتبيع نبرج ك 9/11 كم يبالو يا أمريكا كعات أمو فقدم بلوم مالتي بذات أنا مس هكذا بيجوم روم مالتهم بأثرات ذات أنا مس هكذا بيجوم روم لمثال يا جبتو الرئيس حسني مبارك ورتب يا لسرع سمتو زا يالك أيضا مالت بزنج زي وكالف هنا تعلن برم جن كذا بس أمر ملكنو يا تنقل تفتص أمو ولتنيا يتبقى من قدنا ترانسبورت مجانا يا مينستريون بار دكتور عبد المجيد وده بيروس جبام إذا بتر بشب بشبرتنيا تتم تثبت نتانا برا جين هوتيلم بفنج فنج أستمدوا أفرار صوتنا برا بس عمركو كدم بلو يتبقى بس أنا بس أنا سد بس أنا سبات بزو بفرنجا قطاتر بزو شجر أقعد ما تنبرا مرتنو كذا يتنسى كذا يتنسى إثيوبيا عشان شبرتنيا نت كم جمرة مواجهة جمرة تنا برج بس عن جزء من الوقت عاد ماش على غنيا كم برا مارتنو هلا ك 9/11 كم نلوك أمريكا كعاتهم علم بملو بأمد نت السلف بطن تانا متاو تيجي كذا أقوياء كإسرائيلم كليلوجم بجارة بتنكرن يسرعنا ولو ده في تمن سرعة لنا مارتنو بتلاقي دمو بيجي أقرب شاچن عندن ليلوا ومقدا نجارن داينور لما درجم أبرني يسرعنا ونسرع لنا قتلنا مارتنا نسرع لنا قتلنا مارتنا ونا يهننا سرعوا ثلاثي بسيمة أنا كرنا قتل بتعلن زيارة الصوم ده كسوت عندما توقع بركة تيت كيتو بيمتي ودي وتشالو كان نسوس إني نتارا دعوت الصو بزيابة بتكري كل اللي أنا بروب بتكزي بلجنة توكزي مجمرو مثلاً بقرب تنا من برو مثلاً نا يتكرر بقرينيو تنا لطرم الردو أهون سكزي متو بس أبو كار مني حال تنكر غرينا تلا ما ترى كر كذا لود ندعال لسكو يا بتجري هنا برو بيت إسرائيل بشرة أكوابي بشرة نما إمي بزوتو بأسجد أملا بيمبلون دباغنا أكوابينو هنا أكوابي نما يكون درجار كثقت أمنو سلذي غندر هنا برو بيت إسرائيلم إذا بتقرأ هنا بره بتسرعلم بعند كثاقتهم تكزي إلهي تتكلون ونزو كثاقتهم هنا بره مالتنو سلزي إنيام تولي جياد دوكبت بزاب عند باقنا أكوابينو سلزي عبره تولي جياد دوكبتا عندون دمبتا قادرينيو چالوني دي عبرين عدقنو عبرين عدقنو وندلو جيج زي مالو እንደ አባቶች እንደሆነ መቼ የምናፍቃቸው ማከብራቸው ቤተሰቦች አሉኝ እዚሁ እዚሁ በአጠቃላይ ግን አሁንም ግንኙነት አለኝ በአጠቃላይ ግን በትግል ግዜ በትግል በነበረንበት ግዜ አንድ ነገር ልንገር በ 79 80
بفرنجا قداتر نو هون يكو يتناغر كالو سماني عند بثالي بسوازت اي سواس منت اكبابي اباندان دي يتقفو ده اسرائيل يممتعت من يتاين ببرا سمانيا سفا بالو ملكو يتاين ببرا سمانيا عند سفا مالس يتاين ببرا انيا بزه اكبابي هواهتنا ببرا من كساقصو هواهتم بزه انجزيه بتعمت انكارا درجتال نبرا بهزب بزو تقباينات نبراو يهزب دقاف نبراو جن مليترلي بتعمت انكارا هاي النبران كبوليتيكا دقاف بوج انانيا ذا انجزيه لمن دنو يهد يالو انيا من دنيا شقرناكو من شقر سلفتر نباكونو نزي هزوچاچن يتقف يالو سلزي درجتاچن تناتا درق من يهونو نو تفتو يهد يالو تفتو سودتن يقب يالو بكناتن يا ازي همتو تقباينة ماغنيو مسلاي اي تاين من ابرا اندقنا ازي هم دمو تقرنت علي منامن علي سبال وده شقر يهدو نو انيا من دنيا سكفاناكو يميل نو درجت يالو كذا أستوصله بسبعه ولت بيتبقى قطاتر ثمانية بفرنجا قطاتر يهنن مسرت هذا الرجل سفيس بسبعة درجن نبص بسبعة من ينبر درجسو يهنن نادر من مريا بمستوتو كل ما كوابي بتجري بشري أكوابي ينبر كل ما كوابي توطاتو سفيس بسبعة درجن زين ينبرم بس بزات زيالو بزات بسبعة ينبر بزات علو መጀመሪያኛ የነበረው ለምንድን ነው የምትሄዱ አሁን ብዙ ሽግር ያገፈ ነበር አሁን ግን ይሄንን ሽግር ያገፍ ለመፍታት እየታገልን ነው ስለዚህ እኩልነት የእምነት እኩልነት የህዝቦች ነጻነት መሬትም ይሁሉናት ተከፋፈላለች ያከፋፈልንም ነበር መሬት ሁሉ ኦፍ ኮርስ በእኛ አካባቢ መሬት ነበራቸው ብዙ በእኛ አካባቢ ልዩነት ወዛል ነበር እንደምናውቀው እኔ ሊነቱ ማይገባኝም ነበር ደሃላ ነው ሲወድ ነው እንጂ ልክ እንደ አንደነን አንደነ የነበር ነው ማለት ነው አይታወቀንም ነበር ጓደኞች ዛሄደን ጅራት ወላለ እንደዛ ነው የነበረኛ ምንም ሊነት አናቀም ነበር ኋላ ግን እንደዛ ብለን በሰብሳት ነግረው አይ ሰዓቱ ደርሰዋል ትንቢቱ ደርሰዋል ለወደ ሀገራችን ኢየሩሳሌም እንመለሳለን የሚሉ ዛይ ነበሩ የሃይማኖት መሪዎችም በስተመጨረሻ በጸሎት አሳረጉት እንግዲህ ይሄንን ነገር ጠፍታቻት ይዱ በቃ እኛ እስከቻል እናገዛቸዋለን ጠፍታቻት ይዱ አስፈቅዳችሁ ንብረት እዚህ ያለ ንብረታችሁም አሰራድሩ ከተሳካላችሁ ያው ትገባላችሁ ካልተሳካላችሁ ነው መተመለሳችሁ መሬታችሁ ነው አገራችሁ ቤታችሁ ነው አትጥፉ እኛ ግን አናቸገርም አላቸገርም በሚል ያው የቻልነውን መተባበር እናደርግ ነበር ማለት ነው ከዛም ከጎንደርም ኋላ ወደኛ ነጻ መሬት እየመጡ በተቻለ ወደ ሱዳን የምናደርስበት ሁኔታ ከዛም በስተመጨረሻ ቆ አንድ ጊዜ ሱዳን መንያረ 84 ወር 85 መተለኛል በፈረንጅ በህዋት ጽፈት ቤት ተሰባስበው ብዙ ቤተ እስራኤል ተሰባስበው እዛ ቆይተው በሌሊት ወደ ግሪክ በአየር የመጡበት ሁኔታ ነበር ስለዚህ በዛን ጊዜ አሁን ያደግ በዛን ጊዜ ህውሃት ብዙ ድጋፍ ያደርገ ነበር እና በዚህ መልኩ ሰፊ አሁን ተናግረን የማንጨርሰው ሰፊ ግንኙነት ነበር ለወደፊቱ በስፋት የምናየው ነው ስለዚህ የቤተ እስራኤሎች ወደዚህ መምጣት ህውሃት የሚችለው መጀመሪያ መደናበር ነበር ኋላ ግን ያው በትክክል ግንዛቤ ካገኘን በኋላ ግን ለማገዝ ለመርዳት በፍላጎት በሙሉ ፍላጎት ለማገዝ የመርዳት እንቅስቃሴ እናደርገ ነበር ያን የሰጣቸው እንግዲህ መጀመሪያ ተሰማቸው ወደ እስራኤል ሀገር ሄደው ይቸገራሉ ሁሉም ነገር ልዩ ነው ለነሱ ብላችሁ ነበር ያሰባችሁት ያው ሁኔታውን በቅርቡ ባለማየት ከመጡ በኋላ እዚህ ዛሬ ሰጣቸው ሲያዋቸው ምን ይሰማውታል ኋላ እኔ በ ወደዚህ ከመምጣቴ በፊትም በ2006 ወደዚህ በመጀመሪያ ወደዚህ መጣ ከ2006 ነው እዛን ጊዜ ዙሬ በሰብሰባም ከሁሉም ጋር ቀደም ብዬ እንደገለጽኩለት እነ አዲሱ መሰለ እነ አቶ አብርሃም ይርዳይ ተቀብለውን ከዛ በኋላ በስፋት ከኢትዮጵያውያን ቤተ እስራኤሎች ለመገናኘት በሰብሰባም እንደ አባቶቼ እንደ የአባቶቼ ወንድሞች ጓደኞች አድርገማያቸው ጓደኞችም
አግኝታቸው ብዙ ነው የተናገረው ከዛ በፊትም የመጡ ነበር ወደዛ መጥተው አግኝያቸው ነበር እና እኔ መጀመሪያ ነበር እንደዛ ነው ኋላ ታየው ግን ጥሩ መሆኑ እንኳን ማለት መጥተው ተመረው ያለፈላች በተለይ ነው ከተሚቱ አቋያ ከምናምንበት ከሚያምንበት አቋያ ወደዚህ መጥተው እዚህ መንደራቸው እኔ ደስ ነው ያለኝ ደስ አለኝ ይሄንን ደግሞ በበለጠ እንዲማሩ እንዲበለጽጉ ተመረው በልጽጎም ደግሞ አግራችን ኢትዮጵያም እንድትበለጽግ በጋራ ለመስራት መሄድ አለብን እንላለን ግን እኔ በጣም ደስ ያለኝ አሁን እንግዲህ ቅዱ ምንድነው እዚህ ከመጡ በኋላ ያለው ትቅድ መቼም ሰኖሮ ተጋራም ምንድነው ቀደም ተከተል ያለው ትቅድ በመጀመሪያ በሁለቱ የተጀመሩት ከኛ በፊት የነበሩ አምባሳደሮች የጀመሩት የሁለቱም አገሮች ግንኙነት ማጠናከር የመጀመሪያ ስራ ነው ብዬ ነው የምወስደው ባለፈው ጊዜም ክቡር ጠቅላይ ሚኒስትር በንጃሚን ነታንያሁ ኢትዮጵያን ጎብኝተዋል በሚቀጥለውም ክቡር የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ መጥተው ይጎበኛሉ ስለዚህ ግንኙነቱ ወደ ላቀ ደረጃ እናደርሰዋለን የሚል አንዱ ትልቅ ስራ አለኝ በተለይ ደግሞ ከእስራኤል የምንማረው ከእስራኤል የምንወስደው ብዙ ቁም ነገሮች አሉ አንደኛ ከእርሻ አኳያ ከእርሻ ከግብርና አኳያ ብዙ መማር ያለብን ይሆናል ሀገራችን በጣም ሰፊ ነው ሀገራችን በጣም ለም ነው እስራኤል ሀገር መጥተን ስናየው ቀደም ከትግራይ መጥቼም አይቼው ነበረ ስል በጣም ነው የሚገርመኝ ልማት ማለት አስተሳሰብ ነው ልማት ማለት ችሎታ ነው እንጂ መሬት አይደለም በመሬት ቢሆን ኖሮማ ምናልባት በስፋት እስራኤል 20700 ስኩዌር ኪሎ ሜትር ናት ከ1000 ስኩዌር ኪሎ ሜትር አትበልጥም እንደገና ደግሞ ከዝናብ አኳያ ከሚዘነው ዝናብ አኳያ ስናየው ደግሞ ከ500 600 ሚሊ ሜትር በአመት የሚዘንብ አይደለም ማለት የበለጠ የሚዘንብ አይደለም በኢትዮጵያ ግን ከ1500 ይዘንባል በጣም ደረቅ በሚባልበት አካባቢ ለምሳሌ እኔም በማውቀው ሁሉ ጊዜ ደረቅ ነው ድርቅ አጋጠም ነው የምንለው በእስራኤል ጥሩ ዝናብ አለ በሚባለው ክረምት የሚዘንበው ነው በእኛ ድርቅ የሚሆነው በእኛ ድርቅ ነው ብለን የምናደርገው ግን እዚሁ የወደቀ የፈሰሰችን ውሃ ታቁሮ በሚገባ ሳይንቲፊክ በሆነ መንገድ ተጠቅመው ብዙ ልማት እንዲያለማ ይደረጋል ማለት ነው ትምህርት ነው ችሎታ ነው የሚለው ስለዚህ አንዱም ቅድም እያነሳቱ እዚህ ያለው ኢትዮጵያውያን ቤተ እስራኤሎች ለሀገራቸው ይህንን ቴክኖሎጂ ለማሻገር መስራት አለብን ሀገራቸው ነው ያልኩ ያለው ቅድም ነው ደስ ያለኝ ያልኩትም እሱ ነው በዛን ጊዜ ያደረግነው በበለጠ ማድረግ እንችል ይገባ ነበር ብዬ የምጓጓበት የሚጓጓበት ሁኔታ አለ ማለት ነው ስለዚህ አንዱ እሱ ነው ሌላው በትምህርት አለ በሳይንስና ቴክኖሎጂ ብዙዎቹ ለማሸጋገር መማር የምንችለው ነገር አለ ሌላው ደግሞ ይህንን ያደገ የሄደ ካለው ግንኙነታችን እነዚህና ሌሎች ወደ አገራችን አሸጋግረን አገራችን ተጠቃሚ እንድትሆን ለማድረግ ነው ለዚሁ ደግሞ ዋና መሰረቱ እዚህ ድልድዩ እዚህ ያለው ኢትዮጵያዊ ቤተ እስራኤል ነው በሀገራችን ነው ይህንን ለማድረግ ደግሞ ከኢትዮጵያውያን ቤተ እስራኤሎች አንድ ሆኜ ተባብሬ እሰራለሁ ያጉዝኛል የሚል እምነት አለኝ ሁሉ አብረን እንሰራለን እኔ አይደለም የምሰራው እነሱ እናንተ ሰርታላችሁ ብዬ ነው የማምነው ማለት ነው ስለዚህ በጋራ እናሸጋግረዋለን ብዬ አምናለሁ ይህም ለማድረግም አሉ የሚባሉ ችግሮች አብረን እንፈታለን አሉ የሚባሉ ኢትዮጵያውያን ቤተ እስራኤሎች የማንነት ወረቀት ያለ ማግኘት አንዳንድ አለ የምነሱ ጥያቄዎች አሉ እነዚህ ጥያቄዎችም እየተፈቱ ናቸው እንፈታቸዋለን ብዬ አምናለሁ ያው በመንግስት ተወስኗል እንደሚሰጥ ተወስኗል ግን አንዳንድ አሰራር እየተበጀለት ነው ያለው ስለዚህ ይህንንም እንፈታዋለን ሌሎች ችግሮችም የሚያጋጥሙ የሚባሉ ችግሮችን እንፈታዋለን የሆነ ግን በስፋት በየአካባቢ የተንቀሳቀስ ጊዜ ገና አሁን አንድ ወር ነው የመላኝ አንድ ወር ነው ይመስለኛል ያለሁት ግን ሰፋ አድርገ በየመንደሩ እየተነጋገርን ያለው ችግር አንድ ባንድ ባንድ እኮ ባንፈታቸው ቀደም ተከተል አምጥተን አንድ ባንድ የፈተናቸው እና ለሀገራችን በጋራ ለመስራት ሙቭመንት እንቅስቃሴ ለመፍጠር ነው የማስበው ማለት ነው
أمبassador تجاي برهنغري كدو بتسكّر تاندمي ما شاء تصفّر قالو لو رفتم دم تجريت أن مكاكر بطلن كذي ما توصلنا كعروم كله بمسكّر قالو أنا ما مسكّر قالو هنا أدر بمسكّر بمسكّر إن بمسكّر تاجو بتحمل مسكّر قالو.